ተማሪዎች እንግዲህ አሁንም አንድ ከመጻፋችሁ ላይ ሌላ ጥያቄ ይመጣቻለሁ። ምን ይላል የጥያቄ? Sirak ማለት ነው። Sirak receives a salary of 5000 per month. Of this amount, 40% is deducted for income tax. Find the amount deducted for income tax ይለናል። ግዲ ያው በደፈናው በአማርኛ ይሄንን ጥያቄ ስንተረጉመው ወደ አማርኛ ማለት ነው የሲራክ ደሞዝ በወር 5000 ብር ነው። ከዚህ ላይ 40% ይቅርታ 40% ለግብር ይውላል። ምንድነው እዚህ ጋር ጻፍኩት ይወዳል ብዬ ይውላል ማለት ነው ይውላል። ስንት ብር ነው ለግብር እንደሚከፈል? ስንት ብር ለግብር እንደሚከፈል አስሉ ይለናል። ዛሬ እንዴት ነው አናባቤ በጣም ነው የሚያስቀው። እሺ እንግዲህ እንደወትሮ በዚህ ፎርሙላ መሰረት ነው የምንሰራው ይሄን ጥያቄ። ምን ይለናል ይሄ ፎርሙላ? ፐርሰንቴጁ ፐርሰንቴጅ ወይም አማውንት ይሉታል በእንግሊዘኛ። እኛ ግን ያው እንደ ቁራሽ አድርገን ነው የምናስበው። ስለዚህ ቁራሹ ምንድነው? ለግብር ከሙሉ ላይ ከሙሉ ደሞዙ ላይ ለግብር የሚውለው ማለት ነው። ያው ይሄ ደግሞ ፐርሰንት ነው። ስንት ፐርሰንት ነው ለግብር የሚውለው? ይሄ ቁራሽ በፐርሰንት ከሙሉ ላይ በፐርሰንት መልኩ ወይም በክፍልፋይ መልኩ ሲቀመጥ የሚሰጠን ቁጥር ማለት ነው። ይሄ ነው ፐርሰንቱ። ቤዝ ደግሞ ሙሉ ማለት ነው። ሙሉ ምንድነው? እዚህ ላይ ሙሉ ያው 5000 ብሩ ማለት ነው። ደሞዙ ሙሉ ሳለ እንደማለት ነው። ስለዚህ እኛ የተጠየቅነው ይሄንን ነው። ለምን ፐርሰንቱ ተሰጥቶናል? 40% ነው። ከ5000 ላይ 40% ነው ለቀረጥ የሚውለው ማለት ወይም ለግብር የሚውለው። ስለዚህ ቤዙን እናቃለን፣ ፐርሰንቱን እናቃለን። ያው ተሰጥቶታል 40% ተብሎ እና አሁን እኛ የምንፈልገው ፐርሰንቴጁ ወይም አማውንቱ ወይም ቁራሹ ነው። እና ይሄ ቁራሽ ምንድነው? በብር መልኩ ነው ሊጻፍ የሚችለው። ስንት ብር ነው ለግብር የተከፈለው ከ5000 ብሩ ላይ? ስለዚህ ይሄንን በቀላሉ ያው በመጀመሪያ እነዚህን እንተካስቲ። ይሄ ማለት 40% ነው የተሰጠን። በጣም ጥሩ። 40% ሲባዛ ቤዛችን ስንት ነው? ቤዛችን 5000 ነው። በዚህ ሁኔታ ከጻፍን ቁራሹን ለማግኘት እንችላለን ማለት ነው። ወይም ፐርሰንቴጁን እዚህ ጋር ፐርሰንቴጅ ልበለው ወይም አማውንት። ስለዚህ ይሄንን ካቀለልን በኋላ ማግኘት እንችላለን ማለት ነው። አሁን ይሄ 40% ማለት ምን ማለት ነው? 40% ማለት 40 ከ100 400 እንደማለት ነው። ስለዚህ 400 በ100 ሲባዛ በ5000 ይሄንን ማቀለል እንችላለን። ይሄንን ከዚህ ማቀለል እንችላለን። 4 ጊዜ 5 20 ነው። ስንት ዜሮዎች ናቸው የቀሩን? 1 2 1 2 ስለዚህ 2000 ብር ነው ለቀረጥ የዋለው ማለት ነው። ቀረጥ እያልኩ ግብር ማለት ነው። ለግብር የዋለው በነገራችን ላይ ይሄንን ሌላ አሰራር አለው። ተመሳሳይ የሆነ ነገር ግን ሌላ አሰራር ይኖረዋል። በነገራችን ላይ ይሄንን ለምንድን ነው በ2000 ብር ብዬ በወይን ጸጅ ልጻፈው? ምክንያቱም ያው አማውንቱ እንደሆነ እንዲታወቅልኝ ማለት ነው። እቺን ላጥፋትና አማውንት ወይም ፐርሰንቴጅን ፈልጌ እንዳገኘው እንዲታወቅልኝ ብዬ ነው በወይን ጸጅ የጻፍኩት። እና ምን ስላችሁ ነበር? አዎ በሌላ አጻጻፍ፣ በሌላ ስልት ይህንን ጥያቄ ልንመልስ እንችላለን። ይህም ያ ስልት ምንድን ነው? ብዙ ጊዜ ይህንን አማውንት ፐርሰንት ቤዝ ስንጽፍ ምንድን ነው ያው ፐርሰንት ሲባል ምን ማለት ነው? ፐርሰንት ሲባል እኮ ከመቶ ላይ እንደማለት ነው አይደለም? ከመቶ ላይ ማለት ስለሆነ ፐርሰንት ሲባዛ በመቶ ያው የተሰጠን ፐርሰንት። አሁን እዚህ ላይ 40% ቢሆን ኖሮ 40% ነው። 40 እዚህ ጋር እንጽፋለን ማለት ነው። እቺን ፒ ብንላት ፐርሰንቷን ማለት ነው። ለዚህ ምሳሌ ሲባል ፒ ብንላት፣ ፒ ሲካፈል በመቶ ማለት ያው ፒ ፐርሰንት እንደማለት ነው። እዚህ ጋር 40 ሲካፈል ለመቶ ማለት 40% ማለት አይደለም? ስለዚህ ልክ ይህን 40 ሲካፈል በመቶ እንዳደረግ ነው ፒ ሲካፈል በመቶ ልናደርገው እንችላለን። እሺ ይሄ ማለት እኩል ይሆናል ይሄ የተሰጠን አማውንት
ማለት ቁራሹ እንደማለት ነው አማውንቱን ኤ ልበለው አማውንት ኬት ነው የመጣው እቺኛው አናት እቺኛው ኤ ናት ምን ማለት ናት ቁራሹዋ ማለት ነው ማለት ናት እና አማውንቷ ሲካፍ ስትካፈል ለቤዟ ለቤዝ ቤዝ ደግሞ እቺ ቢ ምንድናት ቢ እቺ እቺ ቢ ምንድናት እቺ ናት ቤዝ ለዛ ነው ቢ ያልኳት ስለዚህ ቁራሹዋ ስትካፈል ከሙሉዋ እኩል ይሆናል ይቺ ፐርሰንቷ የተሰጠችን ቁጥር ሲካፈል ለመቶ በዚህ ፎርሙላም ልንሰራው እንችላለን አሁን ይህንኑ ጥያቄ በዚህ ፎርሙላ ስንሞክረው በዚህ ፎርሙላ ስንሞክረው ያው የማናውቀው የትኛው ነው ኤን ነበር የማናውቀው ምክንያቱም በለ ግብር የሚውለው ስንት ብር ነው የተባለውን አላወቅንም ነበር ስለዚህ ኤን ለ የምንፈልጋት ቁጥር ስለሆነች ወይም የምንፈልጋት ቫሪያብል ስለሆነች ያው ኤ እንደሆነች እንተዋት ቢ ምንድናት ቢ ማለት ቤዝ ማለት ናት ቤዙን ያው ቀደም እንዳየነው ተሰጥቶናል በአረንጓዴ ለጻፈው 5000 ነው 5000 ምንድነው 5000 ብር ደሞዙ ሙሉ ያለ ነው እና ኤ ደግሞ ያው ለቀረጥ የምትወሰደው አናት እሺ ፐርሰንቷ ደግሞ ተሰጣናለች አይደለ ፐርሰንቷ 40% ነው የተባለው 40 ሲካፈል ለ100 በዚህ ሁኔታ ይሄንኑ ያው ተመሳሳይ ነው ከቀደሙ ስልት ጋራ ቀም ተመሳሳይ ነው ግን አቃለን የኤን ዋጋ ወይም ደግሞ ለግብር ምን ያህል ብር እንደዋለ ማወቅ እንችላለን እና ያው የሚጠበቅብን ይሄንን ማቃለል ነው ከዛስ ምን እናደርጋለን በእቺ ኤ ለብቻዋ እንድትቀርልን እዚች ጋር በግራ በኩል በ5000 እናባዛለን በግራ በኩል በ5000 ካባዛን በቀኝ በኩልም በ5000 ማባዛት አለብን ስለዚህ 5000 ሲካፈል 5000 ያው 1 ይሆናል ስለዚህ ኤ ለብቻዋ ትቀራለች ማለት ነው አንድ ጊዜ ኤ ስለሆነ ቦታን እንዲበቃኝ ከፍል አድርገው ስለዚህ ኤ እኩል ይሆናል ምን መጣለን ኤ እኩል ይሆናል 40 ሲካፈል ለ100 ሲባዛ በ5000 ቀድም ያገኘናት ስልት አይደለች እጪ 40 ሲካፈል ለ100 ሲባዛ 5000 ይሄ ማለት አንድ አይነት ስልት ነው ከቀደሙ ጋር ቀድም ስላሰላ ነው ያ 2000 ብር እንዳገኘን ነው የምናውቀው ስለዚህ አሁንም መልሳችን ስንት ይሆናል ማለት ነው 2000 ብር ይሆናል ማለት ነው ስለዚህ ሲራክ ለ ግብር የሚከፍለው ወይም ለግብር የሚያውለው የገንዘብ መጠን 2000 ብር ነው ማለት ነው።